سلام بسم الله وولد ومنفس قدوس أهدو أملاك أمين سلام لكلكم ما أودتنات زجئز هاجز وكيل يسالس عربل يهمس يسالس وسهل لاجز وكيل يسالس عربل يهمس يسالس سلام تنايستلين كاودة تناتنو زاري بدمس بيتشانو يمسترال في اللاتشو ياوسك زاري فيديو نبرة زاري جن بدمس بيتشانو يمسترال فو مكنياتهم فيديو بزو نقروشن مازجاجتنا መዘጋጀትም ስለሚጠይቅ ጊዜ ይፈጃል ለጊዜው ትንሽ ጊዜ ስላጠረኝ ነው ለኔም ለነገሩ በድምጽ ብቻ ሲሆን ቀለል ይልልኛል ብዙ ነገር አላዘጋጅም ለእናንተ ግን የትኛው እንደሚሻላችሁ እርግጠኛ አይደለሁም ለማንኛውም የሚሻላችሁ የትኛው እንደሆነ ለምን የሚለውን ከምክንያቱ ጋር አስተያየት ስጡበት ከዚያ በኋላ እንነጋገራለን ማለት ነው ሌላው ምንድነው ከአሁን በኋላ የግዕዝ ትምህርት የሚለቀቀው የተለቀቀው ትምህርት ቢያንስ 1000 ሰዎች ሲያዩት ወይንም ሲመለከቱት ብቻ ይሆናል ምክንያቱም እስከዛሬ በየሳምንቱ ፖስት አደርግ ነበር እና ከሌላው ጊዜ ጋር ሳነጻጽረው በየ15 ቀኑ ከዚያም እየቆየው ፖስት ሳደርግ ያለውና በየሳምንቱ ሲሆን ልዩነቱ በጣም ከፍ ያለ ነው እና ይሄ ምንድነው በደንብ ምታዩት አይመስለኝም በደንብ ምታጠኑትም አይመስለኝም ምክንያቱም ብዙ ሰዎች አይደሉም ያዩት አዲስ ወደ ተለቀቀው ስለምትሄዱ ይመስለኛል ስለዚህ አንደኛ በደንብ ማታዩት ከሆነ ደጋግማችሁ ማላሳችሁ የማታዩት ከሆነ አዲስ ወደሚለቀቀው ብቻ የምትሄዱ ከሆነ ትምርቱን በደንብ አታጠኑት ማለት ነው ስለዚህ በደንብ ካላጠናችሁ ደግሞ ይከብዳችኋል ማለት ነው እና ለዚህም ሲባል በደንብ እንድታዩት ነው በደንብ ጊዜ ወስዳችሁ እንድታጠኑት እና ለዚህ ደግሞ እንደ ህግ የምናስቀምጠው ይሄን ያህል ሰው ሲያየው በሚለው መልኩ ነው ማለት ነው ምክንያቱም ስንት ሰዎች እንዳዩት ምን ያህል ሰው ከመጀመሪያ እስከ መጨረሻው እንደተከታተለ ምን ያህል ሰው እንዲሁ ጀምሮ እንደተወው የሚያሳይ ሲስተም ስላለ ለመከታተል በጣም አመች ነው ስለዚህ 1000 ሰው ካየው በኋላ ቀጣዩ ትምህርት ይለቀቃል ማለት ነው በመሆኑም ቀጣዩ ትምህርት እንዲለቀቅ ከፈለጋችሁ በደንብ ደጋግማችሁ ማየት አለባችሁ ማጥናት አለባችሁ ሌሎች ሰዎችም ይህንን ሳይት የማያውቁት የምታውቋቸው ሰዎች ካሉ ሸር በማድረግ ለምታውቋቸው ማዳረስ ነው ስለዚህ ይሄ ጥቅሙ አንደኛ ሰዎችን ትጠቅማላችሁ ማለት ነው ላልሰማው ታሰማላችሁ መጠቀም የሚፈልጉ ሰዎች አውቀው ይጠቀማሉ ሁለተኛው ደግሞ ቀጣዩን ትምርት የምትፈልጉ ከሆነ ብዙ ሰው እንዲያዩ አደረጋችሁ ማለት ነው ያ የታቀደው 1000 ሰው ካየው በኋላ ቀጣዩ ይለቀቃል ማለት ነው ስለዚህ በዚህ አይነት መልኩ ሸራ አድርጉ ሐሳባችሁን ስጡ በደንብ እንዴት ነው መሳተፍ አለባችሁ ማለት ነው እና የዛሬው ትምርታችን ክፍል 10 ነው በክፍል 10 ምዕራፍ 2ን እንጀምራለን ብያችሁ ነበር ግን አንድ በደንብ ያላስረዳኋችሁ የተረሳ ነገር ስላለ እሱን ለማስተማር ብዬ 10ኛውን ክፍል ከምዕራፍ 2 በፊት አደረግሁት ማለት ነው ይሄውም ዛሬ የምንማረው ክፍል 10 የሰባቱን ፊደላት ወይንም ሆሄያት የተራቁጥር ሲያሜና አጠቃቀማቸውን እንማራለን ማለት ነው እንደሚታወቀው አንድ ፊደል ወይንም ሆሄ ወይንም ቀለም ብንለውም እንችላለን ሁለት ሁለት አበይት መጠሪያ ስሞች አሏቸው ወይንም አለው እያንዳንዱ ፊደል ሁለት ሁለት መጠሪያ ስም አለው ማለት ነው አንደኛው የመጠሪያ ስማቸው ማለትም ከሌላው ፊደል ወይም ከሌሎች ፊደላት የሚለዩበት ሲሆን ለምሳሌ ለ ከሃ ከመ ወይንም ከሚ ወይንም ከሊ ወዘተ የሚለይበት ነው ለካልን ለራሱን የቻለ ስም አለው ማለት ነው ሀ አይደለም ወይም መም አይደለም
رمايدل سلازي هاينتو سماتشو عندو كليلاو يميلي يبتنو مالتنو هولتن يوغن يدرجا وينمي يتراقو ترمت رياتشونا كويتا سب هو هيات يميلي يبتنو مالتنو مالتن لمسالي هي كليلوچو كها زروش كهو كها كهي كهي كهو يليال مالتن يهازروش مالتن هي كهازروش كسدستو يميلي يبت سمونه مالتنو لمسالي هولت يتلايو فيدراتن هان النالن اندمسالي نوسدالن ها هو هي ها هي هي هو لا لو لي لا لي لي لو كزي كمت رياتشو ليلا ሁለተኛው ስማቸው ማለትም አሁን የተነጋገርነው ማለት ነው በአቀማመጥ ደረጃቸው መሰረት የተሰየመ ነው ይሄውም ግዕዝ ካዕብ ሳልስ ራብ ሐምስ ሳድስና ሳብ ስለዚህ ይሄ ስማቸው በአማርኛ 1 2 3 4 5 6 7 ወይንም አንደኛ ሁለተኛ ሶስተኛ አራተኛ አምስተኛ ስድስተኛ ሰባተኛ ማለት ነው ሀግዕዝ ማለት አንደኛ ማለት ነው ሁካዕብ ማለት ሁለተኛ ማለት ነው ሂሳልስ ማለት ሶስተኛ ነው ሐራብ አራተኛ ነው ሄሐምስ አምስተኛ ነው ህሳድስ ስድስተኛ ነው ሆሳብ ሰባተኛ ነው ይህ ሁለተኛ የተራቁጥር ሲያሜ የወል ወይንም የጋራ ሲያሜ ነው ለምሳሌ ሳልስ ስንል የሁሉንም የ37ቱን ሆሄያት ሳልስ ሆሄን ይወክላል ማለት ነው ምክንያቱም ሂ የሚለው ሲያሜ ሂን ብቻ ወይንም ይሃን ሶስተኛ ሆሄን ብቻ የሚወክል ሳይሆን በጠቅላላ የያንዳንዱን ያማረኛ ፊደል ሶስተኛ ተራቁጥር የሚገኘውን ፊደል ነው የሚተካው ስለዚህ ይህ አይነቱ ስማቸው የተራቁጥር ስማቸው የወል መጠሪያ ነው ማለት ነው ሳልስ ካልኩ የ37ቱንም የግዕዝና ያማረኛ ሆሄያት ሶስተኛ ፊደል መጥራቴ ነው ማለት ነው ስለዚህ ከዚህ በመቀጠል በሁለተኛው የተራቁጥር ሲያሚያቸው መሰረት የያንዳንዱን ሆሄ መለያና የተዘወተረ ስራ ወይንም አገልግሎት እንማራለን ማለት ነው ከሚቀጥለው ከክፍል 11 ወይንም ከምዕራፍ 2 ጀምረን በትምህርታችን ሁሉ ፊደላትን سنጠራ በደረጃ ስማቸው ወይንም በተራቁጥር ስማቸው ብቻ ስለሆነ የምንጠራው ለዚያ እንዲረዳን ነው ዛሬ ይሄንን እንድንማር የፈለጉት ማለት ነው እና ይሄ ትንታኔ በመጽሐፍ ውስጥ ስለሌለ አንደኛ በሚባለው ብሎግ ታገኙታላችሁ ጽሑፉን ማለት ነው ስለዚህ ሀ ሁ ሂ ሀ ሄ ህ ሆ ወይንም ግዕዝ ካዕብ ሳልስ ራብ ሐምስ ሳድስ ሳብ ወይንም አንደኛ ሁለተኛ ሶስተኛ አራተኛ አምስተኛ ስድስተኛና ሰባተኛ አሁን ያንዳንዱ ፊደል ለምሳሌ ግዕዝ የተባለው ፊደል ባሁኑ ደረጃችን ማለት ሰፋ ያለ ሲሄድ ያደግነ ሲሄድ ተጨማሪ አገልግሎት ይኖራል ባሁኑ ደረጃችን ግን የ7ቱንም ሆሄያት የተዘወተረ ስራና መለያን ማራል ስለዚህ ግዕዝ ለምሳሌ የግዕዝ መለያና ማለት ግዕዝ ከሌሎቹ ሆሄያት የሚለይበትንና ብዙ ጊዜ ለምን እንደሚያገለግልና ያለ ግዕዝ ከስድስቱ ሆሄያት ሁሉ ቀድሞ የነበረ ነው ስለዚህ ግዕዝ ስንል የግዕዝን ቋንቋ ማለታችን አይደለም ግዕዝ ስንል የሆሄው የመጀመሪያ ፊደል ማለት ነው እና ግዕዝ ስድስቱ ፊደላት ከመኖራቸው በፊት ነበረ ከዚያ በኋላ ባውነ ሰላማ ስድስቱ ተጨመሩ ማለት ነው ስለዚህ የግዕዝ መለያ አንደኛ መጀመሪያ የነበረ ነው ከስድስቱ ፊደላት ሁሉ የነበረው የመጀመሪያው ፊደል ነው ሁለተኛው መለያ አንደኛ ማለት ነው ልክ በተራቁጥሩ መሰረት አንድ ወይንም አንደኛ ማለት ነው ግዕዝ ስለዚህ በአንደኛ ደረጃ ይገኛል ለሁለተኛ መደብ ብዙ ቁጥር ያገለግላል ለሁለተኛ መደብ አንድ ወንድ ለሶስተኛ መደብ አንድ ወንድ የአንቀጽ መጨረሻ በመሆን ያገለግላል ምን ማለት ነው አሁን ምሳሌ ልንገራችሁ ለአንደኛ መደብ ብዙ ለወንዶችም ለሴቶችም ይሆናል ብለናል ለአንደኛ መደብ ብዙ ቁጥር ይሆናል ስንል ምን ማለት ነው ለአንደኛ መደብ ብዙ ለወንዶችም ለሴቶችም ያንቀጽ መጨረሻ ይሆናል ብለናል አንደኛ መደብ የሚባለው እኔ ማለት ነው አንደኛ መደብ ለነጠላ እኔ ማለት ነው
لبزو دغمو نهنا ويم إنيا معلتنا ويه عنده إنيا مده ببالا ميقات الوطو مرتاحة اللي سلا مرحيان سن مار بدن بمنايونو أهون قني يسمى تلفو لمسالي هورنا هورا معلت هيدا معلتنا هورنا معلت هيدن معلتنا إنيا هيدن معلتنا سلازي إنيا لمسالي هيدكو كالكو سيتو عم هيدكو تلالج سلازي بقئز أنا معلت إنيا معلتنا نهنا معلت بقئز إنيا معلتنا سلازي نهنا هورنا سل إنيا هيرن معلتنا أهون هورا كميلو قس مج الرشالة يالو نا فيدل قئز فيدل نو معلت هي مجمع رعو ينا هي مجمع رعو فيدل نو سلازي قئز لاندن يامد بزو قطر يقس مج الرشالة هنال معلتنا نهنا حاتتنا هورنا حاتتنا بلعينا سأقبنا ستينا يهولو يقصو ماش الرشا قئزنو لزيهمنو لا عندن يعمدب لبزو لسيتوچم لوندوچم يقصاتشو ماش الرشا يميهونو يقئز هويهنو هولتن يعمسالي لهولتن يعمدب عندوند يعنقص ماش الرشا يهون اهونم قئز لعينا يالنو من معناتنو لهولتن يعمدب عندوند هولتن يعمدب يميبالو تنم عندهونو تنقاقرنان انت አንቺ እናንተ ለሴቶችም ለወንዶችም የሚባለው ሁለተኛ መደብ ይባላል ስለዚህ የግዕዝ ሆሄ ለሁለተኛ መደብ አንድ ወንድ የአንቀጽ ወይም የግስ መጨረሻ ይሆናል ምሳሌ ኖምከ ኖመ ማለት ተኛ ማለት ነው ኖምከ ማለት አንተ ተኛህ ማለት ነው ኖምከ ከአሁን ግዕዝ ነው ስለዚህ ኖመ የግሱ መጨረሻ ኖመ የሚለው ግስ መጨረሻ أنت لميلو كنو كدغمو غئز هو هنو معلتنو سلزي أنت نومك حاتتك بلايك أغبك ستيك رويك لبسك مزعيك إيالا بغئزي جرسال معلتنو يهولتن يامدب عندوند بغئزي جرسال لا سوستن يامدب عندوندم يهونا لسوستن يامدب لأند وند يجس مج الرشاي هنا سوستن يامد منه وقتو معلت مسو معلتنا هورا وقتو هورا وقتو باركة وقتو كدسة بلع ساتية سلازي وقتو كدسة سنن كدسة يميلو جس يمج الرشاو فيدل سنو سدقمو جئزنو عند جسو يفيدلو تشول مسالي عندو سالي هوني چلا ليلاو مالي هوني چلا ليلاو تالي هوني چلا وانو من نايوزي የግሱ የመጨረሻ ፊደል ግዕዝ ነው ሳልስ ነው ራብዕ ነው ሐምስ ነው የሚለው ነው ስለዚህ ግዕዝ የግዕዝ ፊደል ማለትም የሰባቱ ፊደላት የመጀመሪያው ፊደል አንደኛ መጀመሪያ የተገኘ ነው መለያው ማለት ነው የግዕዝ ፊደል መለያ ለምሳሌ ሰዎችን ያንድ ሰው መለያውን ብንፈልግ አንድ ሰው ጥቁር ነው ረጅም ነው አጭር ነው ብለን እንደመለያን ወስዳለን አንድ ሰው ማለት ነው ስለዚህ የግዕዝ ሆሄ ወይንም ፊደል መለያው አንደኛ በመጀመሪያ ነበር ከስድስቱም ፊደላት ቀድሞ የነበረው እሱ ነው ሁለተኛው መለያው ከፊደላቱ የመጀመሪያው ፊደል ነው በአንደኛ ተራ ቁጥር ይገኛል ከዚያ በኋላ ደግሞ ለአንደኛ መደብ ብዙ ለወንዶችም ለሴቶችም የአንቀጽ ወይንም የግስ መጨረሻ ይሆናል ለሁለተኛ መደብ አንድ ወንድ የግስ መጨረሻ ይሆናል ለሶስተኛ መደብ አንድ ወንድ የግስ መጨረሻ ይሆናል ስለዚህ ሆርነ نومك هورنا ن بغزنو ميچرسو ن غزنو هورك ويم نومك ك غزنو لسوستنيا مدب عند وند دغمو هورا باركه قدسه ينزي غسوچ كله يمچرشاو هوهي غزنو يها نغر غلص ميونلاچو سلمراحيان سنمار نو ودفيت اون غن بمطنو سمو اون غزن چرسن ود كاف فيدل هيدن معناتنو كاف فيدل ካእ ሁለተኛው ክፍል ነው ስለዚህ የማንኛውም ፊደል ማለት የ37ቱም ያማርኛና የግዕዝ ፊደላት ሁለተኛው አራቱ የአረብኛ ካእ የላቸውም እና ካእ ሁለተኛው ፊደል ነው አሁን ስለ ካእ ነው የምናየው ካእ የካእ ሆሄ መለያና ስራ ትርጉሙ ሁለተኛ ማለት ነው ካእ ማለት ሁለተኛ ማለት ነው በተራ ቁጥርም ሁለተኛ ደረጃ ላይ ይገኛል አገልግሎቱ ደግሞ ለአንደኛ መደብ አንድ ወንድና አንዲት ሴት ለሁለተኛ መደብ ብዙ ወንዶች ለሶስተኛ መደብ ብዙ ወንዶች
አንቀጽ መጨረሻ ሆሄ በመሆን ያገለግላል። ስለዚህ ለአንደኛ መደብ አንድ ወንድና አንዲት ሴት የግሳቸው መጨረሻ ካዕብ ነው። ለሁለተኛ መደብ ብዙ ወንዶችም የግሱ መጨረሻ ካዕብ ነው። ለሶስተኛ መደብ ብዙ ወንዶችም ካዕብ ነው። አሁን ምሳሌውን ምሳሌ አንድ ለአንደኛ መደብ አንድ ወንድና አንዲት ሴት የግስ መጨረሻ የሚሆነው ካዕብ ነው ብለናል። እንዴት? ሆርኩ አንደኛ መደብ ማለት እኔ ማለት ነው። ወይም አነ በግዕዝ እኔ ማለት ነው። እኔ ሄድኩ ለማለት ምን እላለሁ? ሆርኩ። ሴቷም ሆርኩ ትላለች። ኩ ካዕብ ፊደል ነው። በላይኩ፣ ጸገብኩ፣ ቀደስኩ፣ ሰባይኩ፣ ነበርኩ፣ ተንሳይኩ፣ ሐመምኩ፣ ተፈወስኩ። ስለዚህ ለሁለተኛ መደብ የግስ መጨረሻ የሚሆነው ካዕብ ፊደል ነው። ምሳሌ ሁለት እና ለሴትም ለወንድም ነው። ምሳሌ ሁለት ለሁለተኛ መደብ ብዙ ወንዶች የግሳቸው መጨረሻ የሚሆነውም ካዕብ ነው። ምሳሌ ሆርክሙ። በመጀመሪያ ደረጃ ለሁለተኛ መደብ ብዙ ወንዶች ካልን ብዙ ወንዶች የሚባሉት እናንተ የምንላቸው በአማርኛ እናንተ ስንል ሴቶቹንም እናንተ እንላለን፣ ወንዶችንም እናንተ እንላለን። ዞሮ ዞሮ እናንተ የምንላቸው ሰዎች እነዚያ ሁለተኛ መደብ ይባላሉ። በግዕዝ አንትሙ የምንላቸው ናቸው፣ ሁለተኛ መደብ ይባላሉ። እና ለእነዚህ አንትሙ ለምንላቸው ለብዙ ወንዶች የአንቀጻቸው መጨረሻ ካዕብ ፊደል ነው። የትኛው ነው ካዕብ ፊደል? ሆርክሙ። ሙ ካዕብ ነው። መ ሙ ሙ ካዕብ ፊደል ነው፣ ወይም ሁለተኛ ፊደል ነው። የመ ሁለተኛ ፊደል። ስለዚህ ለሁለተኛ መደብ ብዙ ወንዶች የአንቀጽ ወይም የግስ መጨረሻ ሲሆን ካዕብ ፊደል ማለት ነው። ሆርክሙ አንትሙ፣ ሆርክሙ መጻይክሙ፣ በላይክሙ፣ ሰተይክሙ፣ ሆርክሙ፣ ነበርክሙ፣ ተንሳይክሙ እያለ ይሄዳል ማለት ነው። ሶስተኛ ምሳሌ ለሶስተኛ መደብ ብዙ ወንዶች ይሆናል። ለሶስተኛ መደብ ብዙ ወንዶች። ሶስተኛ መደብ እሱ፣ እነሱ፣ እሷ የምንላቸው ናቸው። ለሶስተኛ መደብ ብዙ ወንዶች የግስ መጨረሻ ይሆናል ካዕብ። ምሳሌ ሶስት ሆሩ ውእቶሙ። ሆሩ እነሱ ሆዱ። ሩ የሚባለው ፊደል የረ ሁለተኛው ፊደል ነው። ረ ግዕዝ፣ ሩ ካዕብ። ስለዚህ ሆሩ፣ መጹ፣ ጸግቡ፣ ሰቲዩ፣ ቀደሱ፣ ሰብሁ እያለ ማንኛውም ግስ ለሶስተኛ መደብ ብዙ ወንዶች የግሱ መጨረሻ ካዕብ ይሆናል ማለት ነው። አሁን ግዕዝንና ካዕብን ጨርሰን ወደ ሳልስ እንሄዳለን፣ ወደ ሶስተኛው ሆሄ ማለት ነው። ሳልስ፣ የሳልስ ሆሄ መለያና ስራ። ሳልስ በተራ ቁጥር ሶስተኛ ማለት ነው። በተራ ቁጥር በሶስተኛ ደረጃ ስለሚገኝም ሶስተኛ ይባላል። ሳልስ ማለት ሰለሰ ከሚለው ሁሉም እንደዚያ ይወጣሉ። ሳልስ ማለት ሶስተኛ ማለት ነው። በተራ ቁጥር በሶስተኛ ደረጃ ይገኛል። ስራው ደግሞ ለሁለተኛ መደብ አንዲት ሴት፣ ለሁለተኛ መደብ አንዲት ሴት ተውላጠ ስም ምን ማለት ነው? ለሁለተኛ መደብ አንዲት ሴት የግስ መጨረሻ፣ ለሁለተኛ መደብ አንዲት ሴት ተውላጠ ስም፣ ለሶስተኛ መደብ ተውላጠ ስም መጨረሻ ሆሄ በመሆን ያገለግላል። ሳልስ ሆሄ ብዙ ጊዜ የሴት ጾታን ይገልጻል። ምሳሌ አንድ ለሁለተኛ መደብ አንዲት ሴት ግስና ተውላጠ ስም መጨረሻ ላይ ይሆናል ብለናል። ሳልስ ምን ማለት ነው? ሆርኪ ሁለተኛ መደብ አንዲት ሴት ማለት አንቲ ወይንም በአማርኛ አንቺ የምንላት ናት። ስለዚህ እሷን አንድ ነገር አደረገች ስንል የግሱ መጨረሻ ሳልስ መሆን አለበት። ለምሳሌ ሄድሽ ብንል ወይም መጣሽ፣ መጻይኪ፣ ሆርኪ፣ በላይኪ፣ ሰተይኪ፣ ነበርኪ፣ ቀደስኪ፣ ዘመርኪ። ስለዚህ ኪ የሚለው ሳልስ ፊደል ነው። ለተውላጠ ስም ይሆናል ብለናል። ደግሞ ለሶስተኛ መደብ ተውላጠ ስም የሚባለው የስም ተለዋጭ ማለት ነው። አንቲ፣ ይእቲ። ስለዚህ የመጨረሻው ፊደል ቲ የሚለው ሳልስ ነው ማለት ነው። ምሳሌ ሁለት ለሶስተኛ መደብ አንዲት ሴት ተውላጠ ስም ይኸው አሁን ያልነው ነው። ይእቲ ዛቲ ወይንም ይእቲ ዛቲ ማለት ሶስተኛ መደዋን እሷ ያቺ ማለት ነው። ስለዚህ የመጨረሻው ፊደል ሳልስ ነው ማለት ነው። አሁን ሳልስን ጨርሰን ወደ ራብ ፊደል ልንህን ነው፣ ወደ አራተኛው ማለት ነው። ራብ የራብ ሆሄ መለያና ስራ አራተኛ ማለት ነው። ራብ ማለት አራተኛ ማለት ነው። በአራተኛ ተራ ቁጥር ይገኛል። ምንም ሳይቀየር ገቢርም ተገብሮ መሆን ይችላል። የአሁን ከበድ ይለናል፣ በኋላ በዋናው ትምህርት እናየዋለን። ገቢርና ተገብሮ የሚባለው ተሳቢና የሚሳብና የማይሳብ ማለት ነው።
ለጊዜው ይሄን እናልፈዋለን ሊከብዳችሁ ስለሚችል ማለት ነው። የሶስተኛ መደብ ብዙ ሴቶች የግስ መጨረሻ ይሆናል። ስለዚህ ራብ ፊደል ለሶስተኛ መደብ ብዙ ሴቶች የግስ መጨረሻ በመሆን ያገለግላል። በዝርዝር የሶስተኛ መደብ አንድ ወንድ አንቀጽ መጨረሻ ይሆናል። ይሄም ዝርዝር የሚለው ይቆይ ይከብዳችኋል። ዋናው ነገር እዚህ በቀላሉ የሶስተኛ መደብ ብዙ ሴቶች የግሳቸው መጨረሻ ራብ ፊደል ነው። ለምሳሌ ሶስተኛ መደብ ብዙ ሴቶች ማለት እነሱ ማለት ነው። በግዕዝ ውእቶን ይባላሉ። እነሱን ለምሳሌ ሄዱ ማለት ከፈለግን ሆራ ሆራ ወይም በልዓ ጸግባ ነበራ ይሆናል። እና ሆራ ስንል ራ አራተኛ ፊደል ነው። ስለዚህ የሶስተኛ መደብ ብዙ ሴቶች የአንቀጽ መጨረሻቸው ወይንም የአንቀጽ ማለት ግስ ማለት ነው ቨርብ ማለት ነው። ስለዚህ የግሱ መጨረሻ ፊደል ራብ ነው ማለት ነው ለብዙ ሴቶች ለሶስተኛ መደብ። ምሳሌ ሁለት ለሶስተኛ መደብ ብዙ ሴቶች ምሳሌ አንድ ገብሬና ተገብሮ ነው እንለፈው ብለና ምሳሌ ሁለት ለሶስተኛ መደብ ብዙ ሴቶች ያልነው አሁን የተነጋገርነው ነው አይመራ ሆራ መጻ የሚለው ምሳሌ 3 የሶስተኛ መደብ አንድ ወንድ ይሄም ዝርዝር ያልነው ነው። ለሶስተኛ መደብ አንድ ወንድ የአንቀጽ መጨረሻ ይሆናል። ያሁን በዝርዝር ጊዜ ነው። ለምሳሌ አይመራ እና አይመራ ማለት የተለያየ ትርጉም አለው። አይመራ ማለት ለምሳሌ አዳም አይመራ ለሔዋን ማለት አዳም ሔዋንን አወቃት ማለት ነው። አንስት አእመራ ጥበበ ማለት ሴቶች ጥበብን አወቁ ማለት ነው። ለብዙ ሴቶች ከሆነ አእመራ ነው የሚሆነው ይነሳል። ለሶስተኛ መደብ በዝርዝር አንድ ወንድ አንዷን ሴት አወቃት ማለት ከሆነ አይነሳም። ይሄ ስለሚከብዳችሁ በዚህ ይታለፍ። ባጭሩ ግን ራብ ፊደል ወይም አራተኛ ፊደል ለሶስተኛ መደብ ብዙ ሴቶች የግስ መጨረሻ ይሆናል በሚለው ነው። ሐምስ ሆሄ አምስተኛ ሆሄ የፊደላችን አምስተኛ ሆሄ የሐምስ ሆሄ መለያና ስራ የሐምስ ሆሄ መለያው አምስተኛ ማለት ነው። ሐምስ ማለት ተራ ቁጥሩም በአምስተኛ ደረጃ ይገኛል። የአንደኛ መደብ ባለቤትነትን ወይም ባለንብረትነትን ማመልከቻ ነው። ለገብርም ለተገብሮም ይሆናል። ይሄን እንለፈው ይከብዳል ብያለሁ ደረጃችን ስላልሆነ። የአንደኛ መደብ ባለቤትነትን ወይም ባለንብረትነትን ማመልከቻ ይሆናል ማለት ይሄም ስለሚከብዳችሁ እንዲሁ ገለጽ አድርጌ ልለፈው። ወደፊት በቦታ በቦታው ስለምንማረው አለ ክፍል ክፍል አለው የራሱ። የአንደኛ መደብ ባለቤትነትን ወይም ባለንብረትነትን ማመልከቻ ይሆናል ይላል አምስተኛው ፊደል። ይሄ ማለት ምን ማለት ነው? ለምሳሌ ምሳሌ አንድ ብያለሁ እዚህ ቤቴ፣ አባቴ፣ ሀገሬ፣ ዘመዴ፣ ንብረቴ ብላሁን ቤቴ ስል የኔ ቤት ማለት ነው። አባቴ ስል የኔ አባት ማለት ነው። ሴቷም አባቴ ትላለች፣ ቤቴ ትላለች፣ ሀገሬ ትላለች፣ ባሌ ትላለች። ወንዱም ሚስቴ ይላል፣ እህቴ ይላል፣ ጓደኛዬ ይላል፣ እናቴ ይላል። ስለዚህ አሁን ቤቴ፣ እናቴ፣ ሀገሬ ስንል የመጨረሻው ፊደል ቴ ሬ ሐምስ ነው፣ አምስተኛ ፊደል ነው። ስለዚህ የአንደኛ መደብ ባለቤትነትን ወይም ባለንብረትነትን ማመልከቻ ነው ብለናል። እኔ አነ የሚለው አንደኛ መደብ ነው። ስለዚህ ቤቴ ስል እኔ አንደኛ መደብ ነኝ። ቤቴ ስል ቤቱ የኔ መሆኑን፣ አባቴ ስል አባቴ የኔ አባት መሆኑን፣ ሀገሬ ስል ሀገሪቱ የኔ ሀገር መሆኗን ነው የሚገልጠው። ስለዚህ ባለቤትነትን ወይም ባለንብረትነትን ያመለክታል ማለት ይሄ ነው። ወደፊት እንዳልኳችሁ እያንዳንዱ ርዕሳቸው የራሱ ርዕስ ስላለው በዚያ ላይ በደንብ ግልጽ ይሆንልናል። በዚህ ላይ ግን የምታዩት አሁን ከግዕዝ እስከ ሳብዕ ያሉት ሰባቱ ፊደላት እንዲያው ባጭሩ መለያቸውንና ስራቸውን በጆሮአችን እንዲፈስ ነው። ሁሉንም ላንይዘው እንችላለን፣ የተወሰነውን ከያዝነው ችግር የለውም። አሁን ሐምስን ወይም አምስተኛውን ፊደል ጨርሰናል። ሳድስ ፊደል ላይ ነን። አሁን እንግዲህ ሳድስ የሳድስ ሆሄ መለያና ስራ። ሳድስ ማለት ስድስተኛ ማለት ነው። በተራ ቁጥሩም ስድስተኛ ደረጃ ላይ ይገኛል። የሶስተኛ መደብ ለአንዲት ሴት አንቀጽ መጨረሻ ነው። በአንደኛና በሁለተኛ መደቦች አንድ ወንድ፣ በሶስተኛ መደብ አንድ ወንድ ጊዜ የትንቢትና የዘንድ አንቀጽ መጨረሻ ሆሄ ነው። በትእዛዝ አንቀጽም ብዙ ጊዜ ይገኛል። ተገብሮ ሆሄ ነው። ለገቢር ለመሆን ወደ ግዕዝ ሆሄ መቀየር አለበት። እንግዲህ ከዚህ ውስጥ የተወሰኑት ልንገራችሁ፣ ብዙዎቹ ስለሚከብዱ ማለት ነው። ስድስተኛ ፊደል የሶስተኛ መደብ
ለሶስተኛ መደብ አንዲት ሴት አንቀጽ ወይም ግስ መጨረሻ ነው ብለናል። ለምሳሌ ሶስተኛ መደብ የምትባለው ይኢቲ ይኢቲ መጻት ወይም እሷ መጣች ማለት ነው። ይኢቲ መጻት፣ ይኢቲ በልአት፣ ይኢቲ ሆረት እሷ ሄደች ስንል ይኢቲ ሆረት ት ስድስተኛ ፊደል ነው። ሆረት በልአት ነበረት በከየት አስቆቀወት ለብሰት። ስለዚህ ሆረት በልአት የመጨረሻው ት ፊደል ስድስተኛ ፊደል ነው። የመጨረሻው የግሱ መጨረሻ ስድስተኛ ፊደል ነው። ለዚህ ነው የሶስተኛ መደብ አንዲት ሴት የአንቀጽ መጨረሻ ነው ሳድስ ፊደል ማለት ነው። በትዕዛዝ አንቀጽ ማለት በዘንድ አንቀጽ የትንቢትና የዘንድ አንቀጽ መጨረሻ ነው። ለምሳሌ በአንደኛና በሁለተኛ መደቦች አንድ ወንድ፣ በሶስተኛ መደብ አንድ ወንድ ጊዜ የትንቢትና የዘንድ አንቀጽ መጨረሻ ነው። አንደኛውን ብቻ እንይ። ምሳሌ አሃውር አነ ማለት ነው። አነ አሃውር ስል አሃውር ር የመጨረሻው ፊደል ሳድስ ነው። ንሁር እኛ ማለት ነው። ንሁር እንሂድ ማለት ነው። የመጨረሻው ፊደል ር ነው፣ ሳድስ ነው። ይሄ ማለት ነው አሃውር ማለት ትንቢት አንቀጽ ነው። ንሁር ማለት ትዕዛዝ አንቀጽ ነው። እና ስለ አንቀጽ ስንማር ይሄንም በሰፊው እናየዋለን ማለት ነው። ይሄን እናልፈዋለን። ለገቢርም ማን ነው ተገብሮ ፊደል ነው ይላል። እሱንም በቦታው እናየዋለን። ሳብ አሁን የመጨረሻ ይቅርታ፣ ሳድስ ላይ ስለ ገቢርና ተገብሮ አንድ ቀለል ያለ ምሳሌ ልስጣችሁ። በብዙዎቹም ስላለፍ ነው። ገቢርና ተገብሮ ማለት ምን ማለት ነው? ለምሳሌ ሐነጸ ቤተ፣ ተሐንጸ ቤት። ፓሲቭ እና አክቲቭ ቮይስ ማለት ነው በእንግሊዝኛ። ስለዚህ ዳይሬክት ኦብጀክት የሚባለው ገቢር ይባላል። ለምሳሌ ሐነጸ ካልን ቤተ እንላለን። ሐነጸ ቤተ ቤትን ሰራ ማለት ነው። ተሐንጸ ካልን ግን ቤት ተሰራ ነው የምንለው። ሐነጸ ቤተ ስንል ቤትን ሰራ ማለት ነው። ስለዚህ ቤት የሚለው ቃል ከሳድስ ወደ ግዕዝ ይቀየራል። ሐነጸ ቤተ ቃሉ ቤት ነው። ነገር ግን እዚህ ተገብሮ ወይም አክቲቭ ቮይስ ስለሆነ ሐነጸ ካልን ቤት የሚለውን ቃል ወደ ግዕዝ መቀየር አለብን። ት የምትለዋን ፊደል ከሳድስ ወደ ግዕዝ መቀየር አለብን። ሐነጸ ቤተ። ተሐንጸ ከግሱ መጀመሪያ ላይ ተ የምትለዋን ፊደል ካስቀመጥን ግን ተሐንጸ ካልን ቤት እንላለን። በሌላ አባባል ሐነጸ ቤተ ስንል ቤት የሚለው ቃል ቤተ የሚለው ቃል ዳይሬክት ኦብጀክት ነው፣ ተሳቢ ነው። ተሐንጸ ስንል ግን ቤት የሚለው ቃል የአረፍተ ነገሩ ባለቤት ነው። ቤት ተሰራ፣ ተሰራ የተባለው ቤት ነው። ይሄ ነው ገቢር ተገብሮ የሚባለው። በሰፊው ሌላ ጊዜ እናየዋለን። አሁን የመጨረሻው ፊደል ላይ ነን። የመጨረሻው ሆሄ ሳብ ሆሄ ነው። ፊደሎቻችን ሰባት ናቸው። አሁን ሰባተኛው ላይ ደርሰናል። ሰባተኛ ሆሄ ሳብ ይባላል። ሳብ ማለት ሰባተኛ ማለት ነው። በተራ ቁጥርም ሰባተኛ ደረጃ ላይ ይገኛል። ለሶስተኛ መደብ በዝርዝር ጊዜ የአንቀጽ መጨረሻ ይሆናል። ለሶስተኛ መደብ ቦዝ አንቀጽ መጨረሻ ሆሄ ይሆናል። ሳይቀየር ለገብሪም ለተገብሮም ያገለግላል። አሁን እነዚህ ሶስት ስራዎች አሉት። በአንደኛው ጋር ያልነው ለሶስተኛ መደብ በዝርዝር ጊዜ የአንቀጽ መጨረሻ ይሆናል ያልነውን ለምሳሌ ምሳሌ አንድ ቀተሎ ለጸላኢሁ። ዝርዝር የሚባለው አመልካች ማለት ነው። እዚህ ላይ ዋናው ነገር ግን ዝም ብላችሁ ብቻ የግሱን መጨረሻ ተመልከቱ። ቀተሎ ስንል ገደለው ማለት ነው። አሁን እዚህ ማስረዳት የፈለግነው የግሱ መጨረሻ ሳብእ ነው። ሳብእ ፊደል ወይም ሰባተኛው ፊደል ለሶስተኛ መደብ በዝርዝር ጊዜ የአንቀጽ መጨረሻ ይሆናል ብለናል። ቀተሎ የሚለው ለሶስተኛ መደብ አንድ ወንድ ነው፣ ዝርዝር ነው። ስለዚህ ሎ የሚለው ሰባተኛ ፊደል ነው። ስለዚህ በዚሁ እንለፈው። ይሄን ሁለተኛው ምሳሌ ለቦዝ አንቀጽ የመጨረሻው ፊደል ይሆናል። ቦዝ አንቀጽን ስንጠቀም የቦዝ አንቀጽ የመጨረሻው ቃል ሳብ ይሆናል። ለምሳሌ ቦዝ አንቀጽ ማለት አንቀጽ ማለት በመጀመሪያ ወይም ግስ ማለት ማሰሪያ ማለት ነው። ለምሳሌ እኔ በላሁ ካልኩ እንጀራ በላሁ ማለት ነው። የሆነ ነገር በላሁ፣ በላ የሚለው ማሰሪያ ይባላል። አሁን ማሰሪያውን ዝም ብለን ቦዝ ማለት የፈዘዘ ማለት ነው። ቦዝ ማለት የፈዘዘ ማለት ነው። ማሰር የማይችል የሰለለ ማለት ይቻላል። ለምሳሌ አነ በላይኩ፣ አነ የሚለውን ተውና ሶስተኛ መደብ ውእቱ በልአ ስንል በልአ የሚለው ግስ ማሰሪያ አንቀጽ ነው፣ ቦዝ አይደለም። በቃ አሰረ፣ በላን፣ በላ ምን በላ? እንጀራን በላ፣ አትክልትን በላ፣ የሆነ ነገር በላ። ውእቱ በልአ። አሁን በልአ የሚለውን ግስ ቦዝ
سنارغو ويم سنافزو مني هنا بل عين برو بلي او يهنا بلي او بلتو معلتنو اهون بلتو معلت يتنطلت على نجرنو بل عين برو فزز معلتنو بوزان كسو هنا سلازي وقتو بلي او كان بلي او يميلوغس بوزنو فزازان كسنو على السرم ليلا تجمعري عنكس أسفل لقوال مالاتك سلزي بوز عنكس ان سنتكم يا بوز عنكس يمج الرشاو هوهي وينفيدل سابقي هون على مالاتنو قاتلو لمسالي قاتل قدل مالاتنو وقتو قاتل لمسالي قائل قاتل عبيلها بنن قائل عبيلن قدلو مالاتنو قائل قاتلو عبيلها بنن من مالاتكنو قائل عبيلن قلو مالتنو قتلو كان قدل مالتعلم قلو من عدرغو ليلا قسي اسفل لقال تعالو ليهوني چلال قلو تعالو ويميهونه نگر سلزي قتلو سنن بوزانكس ببارال يه بوزانكس مجر رشا هوه قتلو لو يميلو سابق سلوهونه يه سابق فيدل سراواندو لبوزانكس يه مجر رشا هوه مهونه مالتنو لغبيرم لتغبروم سايك اير ياغلقلا المالتنو انا የሆሄያት መለያና ስራ በዚህ ደረጃችን ይህንን ይመስላል ይሄ ማለት በዚህ ብቻ የተወሰኑ ናቸው ማለት አይደለም ግን ለሆኑ እንደ መጀመሪያ ለመጀመሪያ ለጀማሪዎች የሰባት ሆሄያት መለያና መሰረታዊ ስራ አሁን የገለጽኩት ነው ማለት ነው እና ይሄን ደጋግማችሁ አንድ ነገር ደግሞ ሊገባን የሚችለው መጀመሪያ አሁን በመጀመሪያ ስንሰማው ሊከብደን ይችላል መልሰን እንደገና አሁንም እየመላለስ እናየው سنሰማው ማለት ነው ግልጽ ይሆንልናል ማለት ለዚህም ነው ቶሎ ቶሎ በየሳምንቱ ፖስት ማድረጉ ሁላችንም ነው የሚጎዳን ማለት ነው ለኔም ጊዜ ይፈጅብኛል እናንተ ላታጠኑት ነገር አሁንም ማየው 300 400 ሰው እንኳን ያየው ሁለተኛውን ቀጣዩን ፖስት ከማድረግ በፊት ስለዚህ ደጋግማችሁ ማየት አለባችሁ ሸር ማድረግ አለባችሁ ብዙዎቹ እንዲያዩት ከዚያ በኋላ 1000 ቪው ወይም 1000 ሰዎች ካዩት በኋላ ሁለተኛው ይለቀቅላችኋል ማለት ነው ሸር አድርጉ ከወደዳችሁትም ላይክ አድርጉ ኮሜንት አድርጉ ሞያው ያላችሁ ሰዎች ደግሞ ስተትም ካለ አስተያየት መስጠት ይቻላል በተሻለ መልኩ የሚሆንበት መንገድ ካለ አስተያየት መስጠት ይቻላል ስለዚህ ዋናው ነገር ግን አስተያየት ስትሰጡ ረጅም ነገር መሆን የለበት አንደኛ ገጽና ወይም ክፍሉን ትክክለኛ ቦታውን ገልጦ ቃሉን ገልጦ አስተያየት መስጠት ዝም ብሎ ግን እንዲሁ ዝም ብሎ በወል ብትናገሩ እኔ ያን ሁሉ እንደገና ለማየትና ለመከለስ ጊዜው የለኝም አስተያየታችሁን ለመቀበል ደስተኛ ነኝ ግን አስተያየት ስትሰጡ ቀጥታ አስተያየቱን መስጠት ነው ከዚህ ቦታ እዚህ ላይ ብላችሁ ገልጻችሁ ከተናገራችሁ ቃሉን ጠቅሳችሁ ላይው ይችላልው መታረም ያስፈልግ ከሆነ ይታረማል ሌላ ደግሞ ጥያቄም ካላችሁ ማቅረብ ትችላላችሁ በኮሜንት ማለት ነው ከዚህ ከግዝ ትምርት ውጪ ግን በፌስቡክ ብዙ ጥያቄዎች ይመጣሉ በመሴንጀር ብዙ እና ያን ሁሉ መመለስ አንደኛ ጊዜ የለኝም ከዚህ ርዕስ ውጪም ሌላ አልቀበልም ከጊዜ ጥረት አንጻር ማለት ነው እና በትምርቱ መሰረት መጠየቅ ትችላላችሁ እና ሸራ አድርጉ ኮሜንት አድርጉ እግዚአብሔር አምላክ ማስተዋሉን ያድለን መልካም ትምርት